መቼም በከተማችን አዲስ አበባ እየተንሸራሸረ ያለውን ኢንፎርሜሽን ሁላችንም ጆሮ ላይ ደርሷል። የሪል ስቴቶች የቤት የመቀነስ ጉዳይ ከምን አንጻር ነው? የዋጋ መቀነስን እኛ ስናስበው በማቴሪያል ቀንሷል። ብረት፣ ሲሚንቶ፣ ነዳጅ፣ አልሙኒየም፣ የሰው ኃይል በምን አይነት ሁኔታ ነው የቀነሰው? እነዚህን ነገሮች ቀንሶ የሚሸጥ ድርጅት እውነት አለ? የኳሊቲና የጊዜ ሁኔታ ታሳቢ አድርገዋል? አሁንም ከመወሰኖት በፊት እነዚህን ነገሮች ያስቡ። እኔ አንድ ድርጅት አስተዋውቃቸዋለሁ፣ በመቀነስ ሳይሆን በጥራትና በማስረከብ የሚያምን አሚባራ ፕሮፐርቲስ ይባላል። ከፍል ውሃ ወደ ፖስታ ቤት በሚወስደው መንገድ ወዳጅነት ፓርክ አጠገብ ያገኙናል። ጽዳት፣ ጥራት፣ ደህንነቱን በሚረጋገጥበት በዚህ ግዙፍ የመኖሪያ መንደር ለመኖሪያ ለኢንቨስትመንት በተሻለ አማራጭ ይዘን መጥተናል። እኛ ጋር ሲመጡ የሚያገኙዋቸው የግንባታ ልዩነቶች የህንፃዎቻችን ምድር ቤት በጥራት ከመገንባቱን በተጨማሪ የውሃ ስርገትን መከላከል የሚያስችል ነው። የፓርኪንግ መውጫና መግቢያ የተለያየ መሆኑ ሊፈጠር የሚችለውን መጨናነቅ ያስወግዳል። የቤቶቻችን የውስጥ ከፍታም ከ3.2 ሜትር በላይ ነው። እንዲሁም ሰፋፊ የውስጥ ለውስጥ ኮሪደሮች፣ በተጨማሪ የደረጃዎቻችን በሮች በአደጋ ጊዜ ራሳቸውን መዝጋት መቻላቸው ከአንዱ ወለል ወደ ሌላኛው ወለል እሳት እንዳይተላለፍ ያደርጋሉ። እንዲሁም የሆስፒታል አልጋ ማዘርጋት የሚችሉ ሰፋፊና ትላልቅ ሊፍቶችን የያዘ ከቤቶ ሆኖ ማራኪ የሆነ የከተማ እይታ የሚያገኙበት በህንፃዎቻችን መካከል ከ21 ሜትር በላይ ርቀት መኖሩ እርስዎ በሚኖሩበት ጊዜ በቂ የተፈጥሮ ብርሃንና አየር እንዲያገኙ ያደርጋል። በተጨማሪ ግላዊ ህይወቶን ያስጠብቃል። እንዲሁም የራሱ የሆነ በቂ የከርሰ ምድር ውሃ ያለው። ስለመረጡን እናመሰግናለን። ደንበኞቻችን እምነታችሁን ስላሳደራችሁብን ደስተኞች ነን። በዚህ ጊዜ በከፈሉት ዋጋ ተመጣጣኝ አገልግሎት ማግኘት የተወሰኑ አገልግሎት ሰጪ ድርጅቶች ተግባር ነው። የእርስዎ ፍላጎት ምንድን ነው? የተለያዩ አገልግሎቶችን በአንድ ማግኘት ዘመናዊ የአኗኗር ዘይቤ ነው ወይስ ደህንነቱ የተጠበቀ ቦታ ላይ ቤተሰቡን ማኖር ነው?